በአማራ ክልል ተፈጥሮ በነበረው ግጭት ምክንያት በተለያዩ ተቋማት ላይ የደረሰው ውድመት ህዝብን ችግር ላይ የጣለ መሆኑን በባህር ዳር ከተማ የዳግማ ምንሊክ ክፍለ ከተማ ዋና ስራ ተናገሩ በክፍለ ከተማው የደረሰውን ጥፋት በተመለከተ ዋና ስራ አብራርተዋል ዘገባው ኢትዮጵያ ዜና አገልግሎት ነው አረገዊን ታደሳት አቀርበዋለች በአማራ ክልል የተለያዩ አካባቢዎች የነበረው የጸጥታ ችግር በሀገር መከላከያ ሰራዊትና በህብረተሰቡ ትብብር በመፍታት በሂደት ውጤታ ተከናውኗል በአማራ ክልል የሰዎች ህይወት መጥፋት የንብረት ውድመትና ዘርፎ የተፈጸመ ቢሆንም አሁን ላይ ሰላምና መረጋጋት ተፈጥሮ መደበኛ አገልግሎቶች መጀመራቸው ይታወቃል በክልሉ ተስተጓግሎ የነበረውን የግብርና ልማት ስራ ማካካስ የሚያስችሉ የተለያዩ ተግባራት እየተከናወኑ ይገኛሉ በባህር ዳርና አካባቢው የጸጥታ ችግሩ ተከስቶ በነበረበት አጋጣሚ በተለይም በደግመ የመኔሊ ክፍለ ከተማ የደረሰውን ጥፋት በተመለከተ የክፍለ ከተማው ዋና ስራ አስፈጻሚ ያለም ጸጋ በላይ ማብራሪያ ሰጥተዋል የክፍለ ከተማው ዋና ስራ አስፈጻሚ በማብራሪያቸው በክልሉ በነበረው ግጭት በተለያዩ ተቋማት ላይ የደረሰው ውድመት ህዝብን ችግር ላይ የጣለ ነው ብለዋል በክፍለ ከተማው ና ቁሳዊ ጉዳት መድረሱን አስታውሰው በርካታ ንብረቶችም ዘረፋና ውድመት ተፈጽሞባቸዋል ነው ያሉት ከፍተኛ አገልግሎት የምንሰጥበት ክፍለ ከተማው በሙሉ ወድሟል እንዳያችሁት ንብረት የሚባል ውስጥ የተዘረፋለ የተሰባበራለ ኦልረዲ አገልግሎት እንዳይሰጥ ተደርጎ ነው የወደመው ና በዚህ ልክ ከተቋም አኳያ ቀበሌም ሁለት ቀበሌዎች ለዚህ ሰለባ ሆነዋል ማርዘነ የምትባል ቀበሌ ና ምድረገነት የሚባሉ ቀበሌዎች በዚህ ልክ ወድመዋል ማለት ነው ተዘርፈዋል እና ከቁሳ ወይም ከሰብአዊም ጉዳት አኳያ ከፍተኛ የሆነ ጉዳት ደርሶብናል በየትኛውም አጋጣሚ የፖለቲካ የሚሆኑ ሌሎች ጥያቄዎች መኖራቸው የማይቀር ቢሆንም የህዝብና የሀገር ንብረቶችን ማውደምና ህዝብን ማፈናቀል ግን ፍጹም ተቀባይነት የሌለው ድርጊት መሆኑን አንስተዋል አጠቃላይ ማህበረሰባችን ይሄ ተቋማት መዘረፍ ማንኛውም ሰው የፖለቲካ አጀንዳ ሊኖረው ይችላል ማንኛውም አካል የተለያየ ጥያቄ ሊኖረው ይችላል ግን ጥያቄዎች መመለስ ያለባቸው በዚህ መንገድ ነው ብዬ አላምንም በግሌ ስለ በማውደም ቀበሌን በማውደም ፖሊስ ጣቢያዎችን በማውደም እዛው ለማህበረሰቡ ተመልሰው አገልግሎት ሚሰጡ ናቸው ለሚያወድመው አካልም እያወደመ ላለውም አካልም አገልግሎት የሚሰጡ ተቋማት ናቸው ስለዚህ እነዚህ ተቋማት የህዝብ ናቸው የህዝብን ንብረት አውድመን ደግሞ የሚሰጠን ስሜት የሚሰጠን ሴንስ አለ ብዬ የራስን ተቋም የህዝብና የመንግስትን ንብረት ማውደም ጉዳቱ ጥፍ ድርብ መሆኑን ጠቅሰው የወንጀሉ ተሳታፊ የሆኑ አካላት በህግ ተጠያቂ ማድረግ ይገባል ብለዋል የአስቸኳይ ጊዜ አዋጁን ተከትሎ የተፈጠረውን ሰላም በማጽናት ለመልሶ ግንባታ ስራ ሁላችንም እንተባበር ሲሉ አሳስበዋል